ዋሊያ ሶከር አካዳሚ የህፃናቶች የእግር ኳስ ማሰልጠኛ ነው። ዛሬ እዚህ ቢቻውቱት የመጀመሪያ ኢትዮጵያን ቀን ባል ምክንያት በማድረግ ስለተጋበዝን ይሄ ቡድን መጥቶ ግጥሚያ ያደረገ ነው። በጣም ደስተኞች ናቸው። እንግዲህ ይሄ ቡድን ከተመሰረተ ማለትም ይሄ ሶከር አካዳሚ ከተመሰረተ ወደ 4 አመት ሆኖታል። ወደ 166 ተጫዋቾች አሉ። እነዚህም በእድሜ ካታጎሪ የተከፋፈሉ ናቸው። ከ5 አመት እስከ 15 አመት የሚደርሱ ህፃናቶችን ይዘን ለ4 አመት አሁን ስልጠና እየሰጠን ነው። ጥሩ ስልጠና ነው። ዛሬም ደግሞ በዚህ በኢትዮጵያን ቀን ተጋብዘን እዚህ በመጫወታችን በጣም ደስተኞች ነን። ልጆቹም ደስተኞች ናቸው። ወላጆቹም ደስተኞች ነን። እኛም አሰልጣኞቹም የስፖርት ኮሚቴውም ደስተኛ ነው እና በጣም የኢትዮጵያን ቀን በጠሩን የኢትዮጵያ ኮሚኒቲ በጣም ነው የምናመሰግነው። የቡድኑ ስም ማን ይባላል? ነልከን የቡድኑ ስም እንግዲህ የኢትዮ ዋሊያ ሶከር አካዳሚ ነው የሚባለው። በአሜሪካን ውስጥ የራሱን የቻለ ነን ፕሮፊት ኦርጋናይዜሽን ድርጅት ነው። በአውሮራ ውስጥ እውቅና አለን፣ እውቅና ተሰጥቶናል። እዛም እንትን ውስጥ ውድድር እናደርጋለን። እንግዲህ ከመሰረት ነው ያሁን ቅድም እንዳልኩት 4 አመት ሆኖናል። ምን ያህል አባላቶች አሉ? እንግዲህ አባላቶቻችን በእድሜ ካታጎሪ ነው የከፈልናቸው። ከ5 አመት እስከ 15 አመት ነው። በጠቅላላ በእነዚህ እድሜ ክልል ውስጥ ወደ 166 የሚሆኑ ህጻናቶች ተመዝግበው ስልጠና እየወሰዱ ነው። ኢትዮጵያውያኖችን ነው ወይስ ሌሎችን ዜጎች ያካትታል? እንግዲህ 99% ኢትዮጵያውያኖች ናቸው፣ ግን የሌላም ዜጋ አልተን ጣለጣል 1% የሚሆኑ አሉበት፣ ግን በብዛት ኢትዮጵያውያኖች ናቸው። እንግዲህ ይህንን አንደኛ በእግር ኳስ ብቻ ለማሰልጠን ብቻ ሳይሆን ኢትዮጵያዊነትን፣ የኢትዮጵያ ባህልን፣ የኢትዮጵያ ቋንቋን፣ ማህበራዊ ግንኙነታቸውን እንዲያውቁ በጣም የሚረዳ ትልቅ የስፖርት አካዳሚ ነው ማለት እችላለሁ። በአመት ውስጥ ምን ያህል ጊዜ ነው ስልጠና የሚደረገው? እንግዲህ በአመቱ ስልጠና የምንጀምረው ከማርች አጋማሽ ጀምረን እስከ ኦክቶበር አጋማሽ ድረስ ነው ስልጠናውን የሚሰጠው። ያ ማለት 6 ወር ያህል ነው የሚሰጠው። አቶ ታደሰ የዋሊያ ሶከር ቲም ስራ አስኪያጅ፣ እጅግ በጣም አድርገን እናመሰግናለን። እኔም ቴንኪው፣ አመሰግናለሁ። ኦኬ፣ ሲና ትባላለች። የዋሊያ ሶከር ቲም ነች። እና እስኪ ዛሬ ምን አደረጋችሁ? ሲና ዛሬ ከቡድን ተከፋፍለን ተጫወትን እና ያሸነፈ ሰው ትሮፊ ይሰጠዋል ተብለን ተገናኘን። ዛሬ ይሄ ቀን ምን ቀን ነው የሚባለው? ኢትዮጵያውያን ቀን። የቡድናችሁ ስም ማን ነው የሚባለው? ስም ዋሊያ። ስንት ለስንት ተሸናነፋችሁ? 3-1። ኦኬ ታንክ ዩ ሲና፣ አመሰግናለሁ። እንቆቅልሽ ለሰም ለበስክኔ አሁን ገና መታሽቢ ባይኔ አንዳይን ያለው አይጫወት ባፈር አንድ አለኝ ስተኛርሽኛ ገር ባላውቅስ የእንቆቅልሽን ጨዋታ ሀገሬን ውዴን ሰጥቼሽ ባጣትስ የማታ ማታ ካልጠፋስ እስኪ ጨዋታ ምንድነው በአገር ማማረት በገዳ ሀገሬን ሰጥቼሽ ከፊሩም ኋላ ልሟገት አውቅልሽ ብዬ ባላውቅስ የእንቆቅልሽን ጨዋታ ሀገሬን ውዴን ሰጥቼሽ ባጣትስ የማታ ማታ ካልጠፋስ እስኪ ጨዋታ ምንድነው በአገር ማማረት በገዳ ሀገሬን ሰጥቼሽ ከፊሩም ኋላ ልሟገት በአፈር አታጫውቺ ታምማል አይኔ እስኪ የለንዳል ምን አለኝናኔ አገር ስጠኛሽ እንዲህ እንደ ዋዛ ያውም የኔን አገር ሳይበሉኝ ያዋዛ በገደለ ተሩት ወፈደራ ግሬ መንቀልቀሉ አይገርም ፈርማንሳቱ ፍሬ የታየሻለሁኝ እንደ ተናጋሪ ደስ ማላሽ ጨዋታ ቀየዲ በገደለ ተሩት
ሆቴ ድራምሪ አንተልከው አይገርም ዘርማሳቱ ብር የታየሻለ ወይ እንደ ተናጋሪ በስማላሽ ጨዋታ ቀይሪ በስማላሽ ጨዋታ ቀይሪ በስማላሽ ጨዋታ ቀይሪ በስማላሽ ጨዋታ ቀይሪ የሚያውቋቸውም ሰዎች ስለሞቱ ያልነቋል ያስሜት ይጋባብላል ወንድሞቻችን ናቸው ያስሜት ይጋባብላል እየተቸገራሉ ኢትዮጵያውያን ወንድሞቻችን እና አባቶቻችን ናቸው ስለዚህ በዚህ በለውጥ ሂደት